ውድ የዩቲዩብ ተከታታዮቼ የሳምሪ ሾው ቤተሰቦች እንደምን አደራችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሌሎቻችሁ እንደተለመደው ሼር ላይካችሁ አይለየኝ እላለሁ። ዛሬ የመጣሁበት ለየት ያለ የድንቃ ድንቅ ድንቁን የማያውቅ ሰው የለም። የድንቃ ድንቅ ቲዩብ ትላንትና ፕራንክ ሰርቶ ነበረ። በፕራንኩ ላይ ብዙ ኢትዮጵያኖች ተቃውሞ አድርገውበታል። ለምን? ምን ችግር አለው ፕራንክ ቢያደርግ? ብርቅ ነው እንዴ ፕራንክ? ምንድነው? ኢትዮጵያኖች ንቁ። አንድ ሰው አንድ ብልግና ማድረግ ቢፈልግ ፕራንክ ነው ብሎ ሊያሳያችሁ አይችልም። በሚስጥር በውስጥ መጨረሽ ይችላል ልጁ። ተውት እንጂ ተፋቱት በቃ እንዴ። በውስጥ መጨረስ ይችላል፣ ማንንም ሳያናግር፣ ለማንም ሳያሳይ፣ ለማንም ሳይቀርጽ። ግን ቪዲዮን አስተማሪ ነው በማለት ነው የሰራው ልጁ ማለት ነው። እንደዛም ሆኖ ቪዲዮ በእርግጥ እነሱ የሰሩት አክሽን በጣም ደስ የሚል አክሽን ነው የሰሩት ሁለቱም ማለት ነው፣ ልጅቷም ድንቁም ማለት ነው። ግን አክሽኑን ያበላሸችበት ሚስቱ ናት። ተመካክረው እንደሰሩ ያስታውቃል። ይሄንን ነገር ታውቃላችሁ አይደል? አንድ ሰው ተመካክሮ ሲሰራ ሱፕራይስ አይሆንም። አመላለሱ ዝም ብሎ ነው በቃ፣ ወይ ዝም የማለት ወይ ምን የማለት አስቡት እንጂ እንዴ። አንድ ሴት ባሏ ከሌላ ከገዛ ጓደኛዋ ጋር ተኝታ ብትታይ ዝም ብለሽ ታያለሽ? እስቲ ንገሪኝ ሴቶች፣ ዝም ብለሽ እንጀራ ገዝተሽ መተሽ በሩ ዘግተሽ ልትወጫለሽ ወይስ አናቱን ነው የምትዩ? እዚህ ጋር ድንቁ አልተመቸኝም። ስለ እውነቱ ከሆነ የሰራኸው ያመጣኸውን አይዲያ ተመችቶኛል ማለት እችላለሁ። ጥሩ አይዲያ ነው፣ አስተማሪ ነው ብለህ ያመጣኸው። ብዙ ሰዎች ተቃውሞ አድርገውብሃል። የራሳቸው ጉዳይ ነው። የተመቻቸው ያዩሃል፣ ያልተመቻቸው አዩ። አትጨነቅ ለሰው ማለት ነው። ግን እኔ መልእክቴ ምን እንደሆነ ታውቃለህ? የሰራኸው አይዲያ እንደዛ ተለፍቶ ተጥሮበት፣ ሚስት ግን ሪአክቷ አልተመቸኝም። ምክንያቱም ተመካክራችሁ እንደሰራችሁ ነው እዛ ጋር የሚያስታውቀው እንጂ የድንጋጤ ምልክት የደነገጠች አትመስልም። እንዴ ነው እንዴ? አስቡት ለሰከንድ ያህል አንድ ወንድ ከሌት ከገዛ ጓደኛዋ ጋር ተኝቶ ሲያዝ ምን ነው የሚባለው? ማነቅ ነው እንጂ እዛው በተጋደመበት የምንድን ነው በር ዘግቶ መሄድ? ይሄ የአበሻ ባህሪ አይደለም። አበሻ ሴት አንድ ነገር አይታ ዝም ብላ ታልፋለች ማለት ዘበት ነው። እኛ የአበሻ ሴቶች ወንዶች ሲማግጡ ካየን ዝም አንልም። የኢትዮጵያ ባህሪ ይሄ ነው። እሷ ግን ይሄን ነገር ትንሽ የሰራኸውን ቪዲዮ ትንሽ እንዲቀዘቅዝብህና አስተማሪ እንዲሆን አላደረገችውም። ገባ? ተመካክራችሁ ብትሰሩ ባትመካከሩም እሱ የተመካከራችሁ ነው የሚመስለው። አንሸዋወድም፣ ችግር የለውም። ባትመካከሩ ኖሮ ሱፕራይዝ ትሆናለች። ይሄ ሱፕራይዝ ደግሞ ከውስጧ የሚመነጭ ኃይል አለ። የንዴት ኃይል፣ የበቀል ኃይል፣ የጥላቻ ኃይል፣ እቃ የመስበር ኃይል፣ አንተን የመሰባበር ኃይል፣ ስንት ኃይል አለ። ገባ? ስለተመካከራችሁ ሱፕራይዝ አልሆነችም እሷ። በቃ ዝም ብላ ነው ለማስመሰል ያህል ይመች፣ በቃ ደስ ይበል፣ ምን ላድርግ በማለት በሩን ዘግታ ለመሄድ ሞክራለች። ይሄ ትንሽ የሰራኸውን የለፋህበትን ዋጋ ትንሽ አርክሶታል። ችግር የለውም። ግን እንደዛም ሆኖ እኔ ለኢትዮጵያኖች መልእክት አለኝ። እንደዚህ ለዩቱበሮችም ሆነ ብዙ ዩቱበሮችም ሰርተውባል ትክክል አይደለህም ብለው። ለምን ትክክል አይደለም? ምን አጠፋ? አሁን ድንቁ ድራማ ሰሪ ነው፣ አርቲስት ነው ልበላችሁ። ይሄንን እንትን ተሰጠው እንዲተው ነው፣ በድራማ መልኩ እንዲተው ነው ቢሰጠው። አይ አልሰራም፣ ፎሎዎቼ ወይንም የሚከታተሉኝ ሰዎች ይቀየሙኛል ብሎ መተው ነበረበት ወይስ መስራት ነበረበት? ይሰራል፣ ድራማስ ሊሆን ይችላል። አንድ ሰው ፕራንክ ከተባለ ፕራንክ ከድራማ ጋር የተያያዘ ነው። ሰዎች ባካችሁ፣ ይሄ ማለት ድራማ ሰሪ አርቲስት ቢሆን ኖሮ ይታይለት ነበር አይደል? ድንቁ ስለሆነ ተጋነነ፣ ባለጌነ፣ እንደዚህ ማድረግ አልነበረብን፣ ባህላችን አይደለም፣ ምናችን አይደለም። እንዴ ኢትዮጵያኖች አይደሉ እንዴ ድራማ እየሰሩ የሚያሳዩን? አርቲስቶች ኢትዮጵያኖቻችን አይደሉ እንዴ ይህንን ነገር የሚያስተምሩን? ስንት የኢትዮጵያን ድራማ በእንደዚህ አይነት መልኩ አንድ አልጋ ላይ የተኙ ባልና ሚስት ሆነው ምናምን እየሰሩ ድራማ እየተሰራ አይደለ እንዴ? እሱ እስቲ ወደ ፕራንክ አዙሩት። ለእነሱ ይገባል፣ ለድንቁ አይገባም? ንቁ በእናታችሁ፣ ነገሮችን በማስተዋል ተራመዱ። ዝም ብላ
አውቃችሁ ይሄ ባህላችን አይደለም። ይገርመኛል ሁሌ በቃ የተደባበቀ የተሸፋፈነ የታሸ ነገር ትወዳላችሁ ኢትዮጵያኖች። ይሄ መሆን የለበትም እንዴ! እንደተማረ ለምን አታስቡም? ትላንትናም በቀደምም ልጁ በዘብዙት ነበረ። ውረዱ ካናቱ ላይ በቃ። አስተማሪ ነው ያመጣው ነገር መልእክት አለው። መልእክቱ ግን ያው ሚስቱ ትንሽ አበላሽታበታለች። ምክንያቱም ሪአክት አላደረገችም እሷ። አፈዘዘችው፣ አደበዘዘችው የሰራውን ነገር እንጂ እሷ ተነስታ ብትቀውጠው ኖሮ፣ ቤቱን በአንድ እግር ብታቆመው ኖሮ፣ ብጮህና እሱን ቅጥቅጥ እሷን ብደበድባት ኖሮ ይሄ ነገር የምር ይመስልና እንዳለ ህዝቡ በሙሉ ያየው ነበረ። አያችሁ አይደል? ትወናው ላይ ሚስቱ አበላሸችበት። ይሄን ነገር እንደ ትወና እንደ ድራማ እዩት እንጂ ድንቁ እንደዚህ አይነት ባህሪ ያለው ከዚህ በፊትም የሰራኸው ቪዲዮ እንደዚህ ብልግና ነው ምናምን የሚሉ ሰዎች አሉ። ኖ አንድ ሰው ለዓለም ህዝብ አንድ ነገር ይዞ የሚመጣ እኮ እሱ እንደዛ አይነት ሰው ነው በማለት አይደለም እኮ። ያ ሰው ባለጌ ነው ማለት አይደለም። ያ ሰው አንድ ሰው ሲሰርቅ ሌባ ሆኜ እኔ የሆነ ነገር ብሰራ በቃ ሌባ መባል አለበት አንድ ሰው? ኖ ሰዎችን ለማስተማር የሚመጣ ነገር ነው። ከዚህ የተለየ የተለየ ስንትና ስንት ፕራንኮች ይሰራሉ እኮ ብርቅ አይደለም። ሲጀመር በእውነት ውስጥ ቢሆን ይሆን የለ እንዴ? የገዛ የሴቷ ጓደኛ ባሏ ትቀማት የለ እንዴ? እሱ በድራማ ሰራው እንጂ ድንቁ በፕራንክ መልኩ አደረገው እንጂ ቲዮሪ ወደ እውነት ሲዞር እውነተኛም ታሪክ ነው። ለምን እንደዛ አልተረዳችሁትም? ለምን ነገሩን በሌላ መንገድ አዞራችሁት? ለምን ልጁ ላይ ፈረዳችሁ? የማይሆን ነገር ነው። እባካችሁን ኢትዮጵያኖች ነገሮችን የማሰብ ችሎታ ይኑረን፣ የመገንዘብ ችሎታ ይኑረን። ድንቁ እኔ አጠፋ ብዬ አይደለም ቪዲዮ የምሰራው። አላጠፋ፣ ማስተማሪ ቪዲዮ ነው ይዘው የመጣው። ድራማ ሊሆን ይችላል። ድራማ አርቲስት፣ አንድ አርቲስት ብድግ ብላ ብትሰራ፣ ሀናን ብትሰራ፣ እነ መሲ ቢሰሩ፣ ስንትና ስንት እነ ሰላም ተስፋዬ ቢሰሩት ኖሮ ይታይ ነበረ። የእነሱ ድራማ ነው። ኖ ድራማ ይታያል። ገባችሁ? ድራማ ይታያል፣ ችግር የለውም። ግን አንድ ዩቲዩበር ተነስቶ ህዝብን ለማስተማር በእንደዚህ አይነት መልኩ ወጣ ያለ ነገር ሲያቀርብ ህዝቡ በሙሉ ይነሳበታል። በቃ ኢትዮጵያ የተሸፋፈነ የተጨማለቀ ነገር ነው የሚወደው። በእውነቱ በታሪኩ ግን ያረገዋል፣ ከሰዎች ተደብቆ ያረገዋል። ግን ፊት ለፊት አውጥቶ ሲያሳይ ህዝቡ አይወደውም ይሄን ነገር። ኖ ይሄን ባህሪ ብናስተካከል ደስ ይለኛል እኔ።